السلام عليكم ورحمة الله وبركاته سلام دناست لون دنيت كبراتشو يس ميديا تكتا تايو چنديت ناتشو سلام ناتشو مدي لاني سلام ني انجدي لازي چاينا لأدسيو ناتشو سبسكرايب بمادرك بيسا بندتونو باكروت ايك اچوالو زاري انجدي باند مرجا متشالو اي مرجا انجدي بيجما كتما يمنوريا بيت مكزات لمتفلقو ايتو اندموچي مرجا ونيجيلاتشو متشالو انجدي انترنت بسراتو زاتي للم بفوتوني متالين بفيديو للكولين الچالو مالتنو انجدي بمرجا اندازي بفوتو متملكتو بيت سرفيز ولمتو كاري مترنو ካርታና ፕላን ያለው ህጋዊ 100% ህጋዊ የሆነ ነው ዋጋው 600 ሺህ ብር ይላሉ ጥሩ ሰፈር ነው ሁሉም ነገር አለው ማለት ነው መግዛት ለምትፈልጉ ድርድር ይኖርዋል እንግዲህ ሙሉ መረጃ በኮሜንት ስር በማስቀመጠው ቁጥር ለታናግሩን ትችላላችሁ በኢሞ በዋትስአፕ በቴሌግራም በተለይ ደግሞ መልእክት ስታስቀምጡልኝ በሪኮርድ ብታስቀምጡልኝ አሪፍ ነው ለምን ብዙን ጊዜ ስራ ላይ ስለሆንኩ ለማየት እንትን ይመቸኛል ማለት ነው ስለዚህ ይሄንም የምትመለከቱት ቤት 300 ካሬ ላይ የተሰራ ቤት ነው በጣም ምርጥ ቤት ነው 1 ሚሊዮን 100 ሺህ ብር ይላሉ ይሄም ድርድር አለው እንግዲህ ከይቅርታ ጋር ፎቶን በውስጥ በብዛት ማንሳት አልተቻለምና በጊዜው ያው ቁልፌ ያዘ ሰው ስላልተገኘ በፎቶን ይላኩልኝ ያው ገዢ ሆናችሁ በሰው ልትነግሩት ይችላልላችሁ ይሄኛውም 200 ካሬ ሜትር ነው 1 ሚሊዮን 100 ሺህ ብር ውሃ ማብራት ሁሉም የተሟላ አለው እና ቤት ግቢው ቤት አሪፍ ቤት አለው ይሄንም መግዛት የምትፈልጉ ያው በውስጥ መስመር አናግሩኝ ሙሉ መረጃዎችን በውስጥ ታገኙታላችሁ ማለት ነው ሌላኛው ደግሞ ይሄኛው ቤት ግቢው እንዳያችሁት ይሄም አጥሩ በደንብ የተሰራ ነው እሱም ቤት ከውስጥ ነው ሰርቪስ ቤት ነው 200 ካሬ ሰርቪስ ቤት ስላችሁ በጣም ለመኖሪያ የሚሆን ቤት ማለት ነው 200 ካሬ ላይ ያረፈ ቤት አለ 1 ሚሊዮን ይላሉ ይሄም ድርድር አለው መግዛት የምትፈልጉ ያው በተለመደ አስቀምጡልን ይሄኛው የምትመለከቱት ቤት ሰርቪስ ነው ከኋላ 200 ካሬ ላይ የተሰራ ቤት ነው ፊት ለፊቱ እንደምትመለከቱት ባዶ ቦታ አለው ዋጋው 800 ሺህ ብር ይላሉ መገጂ ቆናቹ በሰቦቻቹ ጫገር የምትኖሩ በተለይ በሰቦቻቹ ማየት ይችላሉ ጅማ ከተማ ጥው የተባለ ሰፈር ነው ውሃ ማብራት ሁሉም ነገር የተሟላ 100% ይጋው ይሆኑ ነው እኔ ማቀርባቸው በሙሉ ማለት ነው 800 ሺህ ብር ይላሉ ይሄንም እንት ማለት ትችላላችሁ ይሄ ኤል ሼፕ ደግሞ አሸዋ የተገረፈ ይሄም በ200 ካሬ ላይ የተሰራ ቤት ነው 900 ሺህ ብር ይላሉ ያው ገጂ ከሆናችሁ ደግሞ ድርድር ይኖራል ብዙም ሳይሆን ትንሽ ድርድር ይኖራል እኔ እንግዲህ ሌላኛው ደግሞ ምንድነው እኔ ማቀርባቸው ማንኛውም የቤት ሽያጭ ህጋዊ ካርታና ፕላን ያላቸው እንጂ በሶሻል ሚዲያ አላቀርብም ይሄ ብዙን ጊዜ የሱ ደጋግሞ የሚጠይቁ ነው ሁለተኛ ደግሞ ብዙን ጊዜ ጥያቄዎች የሚመጡብኝ ሪኮርድ ወይ ደግሞ እንደዚህ ሳስተላለፈው ቪዲዮ ሳታዳምጡት ይጠይቁኛላችሁ ይሄን ለብዙ ሰው መመለስ አልችልም ገጂ ከሆናችሁ ቪዲዮን እስከመጨረሻ መከታተል የግድ ነው ገጂ ካልሆናችሁ ችግር የለውም የቤቱ መረጃ መግዛት የምትፈልጉ ከሆነ ቪዲዮ አንድ ቪዲዮስ መረጃ ሲለቀቅ እስከመጨረሻ አዳምጣችሁ ያልገባችሁ ነገር የምትፈልጉ ነገር መጠየቅ ትችላላችሁ የዛሬ መረጃ ይሄን ይመስላል የትም ሀገር ጅማ ጋሮ ቡሾፍቱ ዱከም ነቀምት ሻምቡ ባኳምቦ ደሴና ኮምቦልቻም መረጃውን የሚያቀርቡልን ሰዎች አግኝተናል ስለዚህ የፈለጋችሁበት ቦታ መግዛት የምትፈልጉ ኮሜንት ስር አስቀምጡልን በእምነት እናቀርብላችኋለን የዛሬ መረጃ ይሄን ይመስላል ሰላም አለይኩም ወራህመቱላሂ ወበረካቱሁ